سلام سلام ليك ناتشو بس انت زي او مالتنا فيديوهات يسرعو نو هي عرطين يا فيديوهي نو مسالي انان تقاسال لك مالتنا فيتي بتعم تبلاشتو نبارة يونت مالتنا بتعم يونة بروداكت تتاكمي فيتي بتعم تشبشبو نبارة تزيبه فيت يسرعوشون دانا قرقواش سوست فيديوهات لي كما جمرا جمرا سايتشو عالو هم فيديوه انقري قرام تكتل سلوهونا ملاكو فيتيين بلوتوني ياياتو تهيرا اللاتشو مالتنا ይሄም በጣም ስራ በዛ ቢቢዬ ወለቱን ለመናገር የሆነ ትንሽ ድብርብር ማርወይ ነበርና ራሴ መንከባከባ ቆሜ ነበር እና በዛ ምክንያት ያንን የሚገዛ ፕሮዳክት እየገዛውኝ ስጠቀም ነበር ከዛ አቆምኩስ አቆመው በጣም ጉዳት አምጥቶብኝ እንደነበር ያው ቪዲዮ ላይ ነግራችኋለሁ እነሱን ካደረኩባቸው ራሴን ከተንከባከብኩበት ነገር ይሄኛው አንደኛው ነው ማለት ነው በጣም አሪፍ ሁለተኛ የሚገዛ ነገር አሁን በፊትም አልወድም ነበር ሲያቀብጠኝ ነው አሁን ተነጭራሹ ማለት ነው እንድል አድርጎኛል ማለት ነው እና የሚያስፈልጉን ኦሊቬራ ሎሚ ተልባ ተልባ ያ ተልባ ማታውቁ ሁላችንም እናውቃለን አይደል ተልባ እና አልሞንድ ኦይል እና ማር አድርጌ ነው የምጠቀመው ከፈለጋችሁ እናንተ ማለት ነው በተልባውና በኦልቬራ ጄሉ ሌመን ጨምራችሁ ብቻ ማድረግ ትችላላችሁ በጣም አሪፍ ነው አሁን እኔ እንዴት እንደማዘጋጀው ላሳያችሁ ይታያችኋል ብዬ አስባለሁ እስኪ ካሜራው ተቀላላ እንድና ይቅርታ እንግዲህ ላሳያችሁ እዚህ ጋር ኦልቬራ ጄሉ አለ እኔ ራሴ እንትን ያልኩት ስለሆነ ቤት ስላለኝ ነው ይሄን ካዘጋጃችሁ በኋላ አሁን እኔ ማዘጋጀው ለሶስቴ ለአራቴ ማድረግ ይችላልው ማለት ነው በጣም አሪፍ ነው ተጠቀሙት እስኪ ሰሞኑን ላይቭ ለመግባት ሞክራለሁ አሁን ስራም ስለጀመርኩ ነው እሺ ስራ ጀምሬ ይሄው ኦሊቬራ በነገራችን ላይ በጣም በጣም እኔ ይሄና ጥቁር አዝሙድ ለሁሉም ነገር በጣም በጣም አንደኛ ነው እውነት ማለት ነው ጥቁር አዝሙድ ዘይቱን የምታገኘው ይሄ ለጥቋቁር ነገር ምናምን እሱ ናምበር 1 ካሜራው ነው እሺ እንደዚህ እንደዚህ ስላያችሁት እንዲህ ስለ ራሱ ሜካፕ የተቀባው ያስመስለኛል የሆነ ጫራሩ ማለት ነው እንጂ እናንተ አሁን ፊቴ እንደ በፊቱ ያ ዋይፕ ነው እየተመለሰልኝ ነው እግዚአብሔር ይመስገን ሳቀብጠኝ ከዛ ትንሽ ሎሚ ብዙዎቻችሁ አትወዱ እኔ ግን ሎሚ ለፊቴ ያ እንደዚህ ትንሽ ማለት ነው እናረግበታለን ከዛ ዋናው ምን መሰላችሁ እዚህ ጋር ተልባውን ማለት ነው እኔ አላፈላሁት ምን አደረኩት መሰላችሁ ማታ ሞቅ ባለ ውሃ ዘፍዝፌው ነው ያደረኩት አያችሁት ይበቃኛል ምን ተጨመርኩ ተልባ ኦሊቬራ እና ትንሽ አንድ ማንኪያ ማር ቪታሚን ኤ መጠቀም ትችላላችሁ ግን ዛሬ አልፈለኩም አልሞንድ አንድ ከዛ ምን እናረጋለን መሰላችሁ ይሄንን እኔ አንዴ ለእናንተ ለፍጥነትም ማለት ነው አንዴ በዚች ጥይት ጋር ያስመጣለሁ እሺ አዩ ማሩ እዚህ ጋር ስለቀረብኝ ትንሽ መጨመር ሳይኖርብኝ አይቀርም እንትኑ ጋር ቀረብኝ አንድ ላይ እንዲዋሃድ በደንብ እንዲዋሃድልኝ ነው እንጂ ይሄን ያህል መፍጨት አያስፈልገውም እሱን ቆርጬ አወጣዋለሁ አሁን አስቀምጬ ነበር ያው እዚህ ጋር ነች በዚህች አስቀምጥና አሁን የሚተርፈኝም በዚህ አስቀምጣለሁ ማለት ነው
ይውላችሁ ይሄንን ፍሪጅ ውስጥ አስቀምጡትና ግዜ ሲኖራችሁ ማለት ነው በዚህ እየቀባችሁ አሁን እኔ ምን አደርጋለሁ መሰላችሁ ምሳ እሰራለሁ ሲመጡ ማለት ነው ያው ከትምህርት ቤትም ከሥራም ሲመጡ የሚበሉት ምሳ ያዘጋጀው ይሄንን ፍቴል ይቀባና ልክስራይን ሲጨርስ ተጣጣባሉ ማለት ነው ልብሴን ግን መቀየር ነበርብኝ ኢትስ ኦኬ ይሄ እንቅልፍ ከማጣት ምናምን አይናችሁ አካባቢ ስር ለሚጠቁርባችሁ ይሄንን ትንጥየዋም ማለት ነው በረዶ ቤት አድርጋችሁ ጠዋት በዛ ብታሹት በጣም አሪፍ ነው አይጎዳ የጺማ ማንሻም ሰርቻለሁ እያሳያችሁ ነበረ እዚህ ጋር በሼፍ በማድረጊያው አንስቼው ፊቴ ላይ ሁሉ ማለት ነው ቆስሎብኝ ነበረ ያው እንደምታዩት የእውነት ምንም አይነት ኢፌክት አልተጠቀምኩም ምንም አይነት ማለት ነው ይሄን ይመስላል እንዴ ልጅ እኮ መሰልኩኝ እኔ በእውነት አላድሚያችሁ አይ ኖ በዚህ እድሜ በኔ እድሜ ማለት ነው እዚህ ሀገር በጣም ወጣቶች ናቸው እኛ ሀገር በእርግጥ ኢትዮጵያ ውስጥ ማለት ነው ያው ውድቅድቅ እንላለን እዚህ ግን 43 አመት ማለት ገና ማለት ነው እምቡር እምቡር የሚሉበት ነው እና እኔ ሁለተኛ አልጠቀምም ይሄ ላይን ስር ላንገት መሸብሸብ ምናምን ምን አለ የተፈጥሮ በዚህ እንደዚህ የቀባቸው እኔ ይሄ ትንሽ እንትን እንዲልልኝ ስለፈለኩ ነው እንጂ በጄ ነው የሚመቸኝ ግን ይሄኛው ያው በጣም ቀጭን ስለሆነ ይሄኛው ብሩሹ ስለሚይዝልኝ ነው እንጂ አልወድም በጄ ነው እንትን የሚለኝ የሚመቸኝ ይውላችሁ ፎጣ ይሄ ነበረ አንድ ልጅ የሆነ ማአት ኮሜንት ነው ማየው የእውነት ማለት ነው ግን አንድ ቀን የኮሜንት መልስ ብዬ ቪዲዮ ልስራ እንዴ አንድ ልጅ የቅንድቤ ሰራውት አለ አይደል አሁን ቅንድቤ ሳይሆን ትዝ ያለኝ የቅንድቤ ሰራውት ላይ ካየሽው ምናልባት ይሄን ቪዲዮ ማለት ነው ዩቲዩብ ሪኮመንድ ካደረገ ካየሽው ታዲያ ቅንድብሽ የት አለ እኔ ለሰው ነው እንደውም ቅንድብ የሰራሁት እንጂ የእውነት ማለት ነው የኔ ቅንድብ አይሹ ይሄ ጸጉር ነው የኔ ቆንጆ አድርጎ እንዲ ተቀንድቤው አሳድጌው ጨራሽ አሳድጌው ብታይማ ይሄ ሁሉ ይታያል አይደል ያስታውቃል ይሄ ሁሉ ጸጉር ነው ይሄ ማለት በእኔ አለውቀት እውቀቱ የለኝም የቅንድብ እንዲ ዝም ብዬ የቀነደብኩት ነው እዚህ ድረስ ነው የሚመጣው በጣም ጫካ እውነቱን ለመናገር ማለት ነው ምን ልበላችሁ እና ያንቺ የታላልሽ እያነሳሁት ነው እንጂ እኔ እንኳን ቅንድቤ ላይ ይሄ ሁሉ ጺም ብቻ ነው እሺ ቅንድብሽ ታዲያ አንቺ ለምን አላደገልሽም ይህ ባየሽው አሁን በብዛት አንዳንድ አልፎ አልፎ ነው እንጂ እንኳ ቅንድቤን እንኳ እኩል አላስነካውም አንዳንዴ ማለት ነው ያ ዝም ብዬ እንደው የሆነ ስቀነድ ወይም ጸጉር ሳነሳ ምናምን ከነካሁት ነው እንጂ እኔ እንደዚህ መካካብ ሜካፕ ምናምን ሳደርግ በጣም ነው የሚያስረጀኝ እና አልወደውም የእውነት ማለት ነው አይታችሁ ከሆነ እንደዚህ ፊልተር አድርጌ እንኳ ቪዲዮ ስሰራ የወሬ ቪዲዮዎች ላይ እንዴት እንደሚያስረጀኝ አይታችኋል አይ ኢትዮጵያ ውስጥ ሄጂ እንዴ አንድ ልጅ ባህር ዳር ኩሪፍቱ ማለት ነው ቪዲዮ ካየች ራሱ ትገረማለች
ستاغنيني بقال اندي تلك سيت كونا برمت ماسين فيديو لالتين ويني عالكو بك اهو وش تامسكين اقزابير خوي يو نت تامل لسالين كوفيتي لك ارج الناس هيان كوكوانا ميمت اهو اندازي ارغاتو اهون التاتبان انجر عليك اكرنا ومسال سرانوس كزا درس اقو يونا كذا تاتبوا لو مالتو ايو لاتو زيغا ياسكمت كتن داقمو ايهنن مالتنو فريجوس تاسكمتو عالو كتاة اسكمتاتنا ناقن زاليه كنقوليا ادرقو عالو مالتنو كذا في تاتو كتستكا كلبو هلاقن يقد دبيسوس كانو عير اللم بس عمين تان دي في تاتو كتن كواك كواتو تباكينو اني لا سنتور لبلاتو سدستور منامن اني يكو يه فيديو نبر ملك لاتو دقامي منامن انجي سدستور منامن فيديو مال سرهم نبرة يتو بهيجي منامن تزا سمت بيت ام بس كل كل بيه نبرة يا اوناتنا من اقراتو يتو بيوست هيجي كمت ابوها لام غالت ازا هيجي بزو نقر عزانم منم بزو نقر استنا قجي سلامت اوي بس كل كل بيه نبرة سبيشالي كزاكا تملسكو بوها لازي تنش دبرتو استنبركو يمالتنو نا راسين تيه نبرة سيتوش بزي اقات امي خلو من اقر يالفال هذا من الرسالة نا رساتشونا تتعالو للجو تشاتشو ما ينور سلال لباتشونا معلت مفلقو لامن كباد نبارة دي راساتشون انتقلنا هوالا عندك ان راساتشون ستايوت يمياس دانا قطخوني تاوست تاقو ميطالاتشو راساتشون معلت نو ناس لازي راساتشو تان كباكبو ياون قريان دان دلجو فيديو ناس رزم شو من عامن ان دام ترور قط انياني قل اسكي اللاو راب اللي تان في سبات ديت لانان تكالاو الرو تاري لما نمورو أصل فاتو يوت نفيدو أصل تري وأصل زن شو وري عبزش من عملات بلو من ديت عليه لورا زين قال أورانج يا أوناتنا من الجراتو هي صحيح لي وتهوني النا مالتنا ودزي بنتن بيتوس راتشون في تاتشون تكك لين يا في تاتشون ما يتكفل لقاتشو بكاميرا وجوس وج لا يفوتو تناسو ودزي ت መብራት የሌላችሁ ማለት በጣም የካሜራ እንት መብራት የሌላችሁ ከዛ ስነሳ እኔ እንደዛ ራሴን ፊቴን ለማየት ስፈልግ እንደዛ ነው ማደርገው ፀሐይ ባለበት እንትን ብዬ የፀሐይ ብርሃን በደንብ ባለበት አካባቢ ከዛ ይሄኛው እዚህ አካባቢ ይሄ እንደዚህ የሆነ ምን ልበላችሁ የተጎረጎረ ነውና ይሄ እንደዚህ መስመር ሆኖ ይሄኛው እንደዚህ ሆኖ ታጥፋል በእውነት ነው መልግራችሁ በጣም ነበር ራሴ በጣም አሳዘነኝ ምንድነው አልኩኝ ለምን ተዛ ከመጣው በኋላ የገዛሁኝ ያንን የመሸብሸብ የፊት ማለት ነው ስፔሻሊ ኢትዮጵያ ውስጥ ያሉ ከኛ ይበልጥ በጣም ይጠቀማሉና ተዚህ ሲሄድ በጣም ያዘዙኝ እንደዚህ ዘሽልኝ ነይ ሲሉ ለነሱም ስገዛት የተሳሳትኩት ለነሱ ተዛዝ ነበርና ለነሱ ሶስት ያነ አሪፍ ነው ያልኩት ገዝቼ ነው ሪቪው አንብቤ በጣም አሪፍ እንደሆነ ምናምን አይቼ ነው እንትን ያልኩት ማለት ነው ኢትዮጵያ ሲሄድ ግን ሴቶቹ ከኛ እዚህ ካለው እኔ አላውቅም እንግዲህ በጣም ነው የሚጠቀሙት ማለት ነው እንደዚህ አርቲፊሻል ነገር የሚገዛ ነገር እና ለጊዜው በጣም ነው እዛ እንትን የሚላችሁ ማለት ነው ከዛ ከመጣ በኋላ እንዳልኳችሁ ድብርት ውስጥ ለነበርኩኝ ጨራሽ እሱን ያሰኩ መቀባት ምናምን ትዝም አላለኝ እርግፍ አድርጌ ስተወው ራሴን እንደዛው እንዳገኘው ትላችኋለሁ በጣም ነው የምወዳችሁ አይ ነው ወራ ያብዝቻለሁ አሁን ምሳዬን ከሰራው በኋላ ምን ካልኩ በኋላ ትጠብለዋለሁ ልጆቼን ፏብዬ ነው ባለቤቴን የምጠብቃቸው አሁን ምሳ ልሰራ ነው ዛሬ ማለት እንጀራ ጋግራለሁ ዛሬ ያበሻ ምግብ ነው የምሰራው አዚፍ ምስር እየቀቀልኩ ነው ቆንጆ ሽሮ እንደዚህ ድንችና ካሮት አልጫ አድርጌ የባህል ምግብ ማለት ነው ባለቤቴና ትልቁ ልጄ ይወዳሉ ማለት ነው ለራሴ ቆንጆ አድርጌ ሰርቼ ጠብቃቸዋለሁ ከዛ ታጠባለሁ ከላይ ስታጠብ ማለት ነው ወዳችኋለሁ ቶቢያ ግራችንን እግዚአብሔር ይባርክ ይጠብቅ ባይ